በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካውንተር ቤተ ክርስቲያን ካህናት አባቶቼ፣ ሊቃነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ በአርባና በሰማንያ ቀናቸው አባ አባት ብላችሁ እንድትጮሁ የልጅነት መንፈስ የተቀበላችሁ ምዕመናን ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረንና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ይችን ዓመት ተዋት የሚል ነው። ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ ነው። አንድ ጊዜ ከላይ ገጸ ንባቡን አነብላችኋለሁ። በዚያም ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች ሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲህ ትጠፋላችሁ። ይህንንም ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሠራተኞችንም እነሆ ከዚች በለስ ፍሬ ልፈልግ ሦስት ዓመት እየመጣው ምንም አላገኘው። ቁረጧት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱም ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና፣ ያለዚያ ግን ትቆርጣታለህ አለው። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉ ባለቤት አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውንም አብልቶ ጥበቃው ብዙ ረጅም አዳን በረከቱ በመካከላቸው ሆኖ እንዲመክረን እንዲያስተምረን እግዚአብሔር ተናገረ ሊደግሞ ሰማው እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። በዚያ ጊዜ ሰዎች መጥተው ብሎ መጽሐፍ ቅዱስ ሲገልጽ ሰዎች አለው እስራኤላውያንን ነው። ደማቸው ከመሥዋዕታቸው ጋር የተቀላቀለባቸው ደግሞ የገሊላ ሰዎች ናቸው። የገሊላ ሰዎች መጽሐፍ ቅዱስ ላይ ስታዩ እጅግ የተናቁ ሰዎች ናቸው። እስራኤላውያን የሚንቋቸው ናቸው። ምክንያቱም እስራኤላውያን ከምርኮ ሲመለሱ ብዙ አሕዛብ ወደ ገሊላ ፈልሰው ነበር። ስለዚህ ሃይማኖታቸው፣ ባህላቸው፣ ቋንቋቸው የተደባለቀ ስለነበረ እስራኤላውያን ገሊላዎችን ይንቋቸው ነበር። ሲጠሯቸውም የአሕዛብ ገሊላ እያሉ ነው የሚጠሯቸው። ታዲያ ለምን ይመስላችኋል ደማቸውን ከመሥዋዕታቸው ጋር ይቀላቀለው ካልን የኢትዮጵያ ሊቃውን ለጲላጦስ የመንግሥት ግብር ስላልከፈሉ መሥዋዕት ሲያቀርቡ ደርሶ እንደ ገደላቸው ደማቸውን እንዳፈሰሰው በእንደዚህ አይነት መልኩ ይተረጉሙታል። ታዲያ መጽሐፍ ቅዱስ ስለ ግብር ምንድን ነው የሚለው? ለመንግሥት የሚገባውን ግብር መስጠት መጽሐፍ ቅዱሳዊ ሐሳብ ነው ወይ ካልን ሁለት ጥቅሶችን ላንሳላችሁ። በሮሜ መልእክት ምዕራፍ 13 ቁጥር 5 ላይ እንዲህ ይላል፣ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣
ክብር ለሚገባው ክብርን ስጡ ይላል። ግብር መክፈል መጽሐፍ ቅዱሳዊ ሐሳብ ነው ወገኖች። ሀገርን መውደድ በዘፈን ብቻ አይደለም፣ ሀገሬ ሀገሬ በማለት አይደለም፣ ሸጉጥን በማድረግ ነው። ይህም ብቻ እንዳይመስላችሁ በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 27 ላይ ጌታችን ኢየሱስ ክርስቶስ ከጴጥሮስ ጋር ወደ ቅፍርናሆም ሀገር ሲገባ ግብር እንዲከፍል ተጠይቋል። እንደውም የሱ ያስደንቃል። እኛስ ግብር ብንከፍል እንደው ፍጡሮች ነን፣ እሱ ግን የሰማይና የምድር ጌታ ነው። በፈጠራት ምድር ላይ ስለቆመ ግብር ክፈል ተባለ። ወዲያው ጌታችን ኢየሱስ ክርስቶስ መሰናክል እንዳንሆንባቸው ጴጥሮስን ወዴት ላከው? ወደ ባህር ሂድ፣ በዛም መረብህን ጣል፣ አንድ አሳ ይያዝልሃል። አሳውንም አፉን ስትከፍተው እስታቴር ታገኛለህ፣ እሱን አምጥተህ ክፈላቸዋለሁ። እንዳናሰናክላቸው አያችሁ፣ ጌታ ለሰዎች ሕሊና የሚጠነቀቅ አምላክ ነው። ስለዚህ መጽሐፍ ቅዱሳዊ ሐሳብ ነው ወገኖች። ይህንን ግብር ስላልከፈሉ ጲላጦስ ገስግሶ ደርሶ ደማቸውን ከመሥዋዕታቸው ጋር አፍስሶባቸዋል። ለምንድን ነው የገሊላን ሰዎች ወሬ እስራኤላውያን አምጥቶ ለጌታችን ለኢየሱስ ክርስቶስ የተናገሩት ቃልን ብዙ ነጥቦችን ማየት እንችላለን። እግዚአብሔር ሁልጊዜ ሁኔታን አይደለም ያለው፣ ሁኔታው የተደረገበትን ስሜት ወይም ልብ ያያል። እዛ ነው በመጽሐፍ ቅዱስ በተደጋጋሚ እግዚአብሔር ልባችንን እንድንሰጠው የሚጠይቀን። ምክንያቱም እሱ ኅብረቱ እግዚአብሔር ግንኙነቱ ከምን ጋር ስለሆነ ከልብ ስሜት ጋር ስለሆነ ነው። እነዚህ ሰዎች የመጡበት ስሜት አለ። ይህንን ወሬ ሲሰማ ጌታ ጲላጦስ ደግ አደረገ፣ ትክክል ነው የሠራው ቢል ሰዎች ሲሞቱ አያዝንም ብለው ትምህርቱን ሊያጣጥሉ ነው። አይ ጲላጦስ ደግ አላደረገም ቢል ደግሞ ከጲላጦስ ጋር ሊያጣሉት ነው። ስለዚህ ለፈተና ጌታችን ኢየሱስ ክርስቶስን ለመፈተን ይህንን ወሬ አምጥተውለታል። ወገኖች ሳውን ልትፈትኑ ትችላላችሁ። እግዚአብሔር ግን የሚፈተን አምላክ አይደለም። አብይ እግዚአብሔር ወብዙ አቆጤቱ ነው የሚለው። እግዚአብሔር ትልቅ ነው። በአምላካችን ከተማ በመቅደሱ ምስጋናው ብዙ ነው ተብሎ ተጽፏል። እናንተ ከእናንተ በታች ያሉትን ሰዎች ልትፈትኑ ትችላላችሁ። ለምሳሌ ሰራተኛ ስታስገቡ ትፈትናላችሁ። ለማረጋገጥ የተወሰነ ገንዘብ ትታችሁ ትሄዳላችሁ አውቃችሁ። ስለዚህ ያንን ገንዘብ ካጣችሁት ያ ሰውዬ ታማኝ አይደለም፣ ስለዚህ ታስወጡታላችሁ። ሌላውን ገንዘባችሁን አትርፋችሁ። ለምን? ያ ሰውዬ ከእናንተ በታች ስለሆነ። እግዚአብሔር ግን የሚፈተን አምላክ አይደለም፣ ምክንያቱም እሱ ትልቅ ነው። እግዚአብሔር ከምንናገርለት በላይ ትልቅ ነው። እግዚአብሔር ከስብከት በላይ ነው። እግዚአብሔር ከመዝሙር በላይ ነው። እግዚአብሔር ከመጽሐፍ ቅዱስም በላይ ነው። እሱ ልክ የለውም። ብንለምነውም ካለው በላይ ለምነነው አናቅም። ብናመሰግነውም ከሆነው በላይ አመስግነነው አናውቅም ወገኖች። ለዛ ነው መጽሐፍ ቅዱስ ምን ይለናል? የማቴዎስ ወንጌል ምዕራፍ 4 ቁጥር 7ን ስታነቡ ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለ። ይህንን ቃል የተናገረው ለማን? ለዲያብሎስ ነው ወገኖች። እግዚአብሔርን ጌታ አምላክህን አትፈታተነው። ስለዚህ እግዚአብሔር የሚፈተን አምላክ አይደለም። እነዚህ ሰዎች ግን ሊፈትኑት ይህንን ወሬ አመጡለት። ያም ብቻማ አይደለም፣ የሟቾቹ ኃጢአተኝነት እየተሰማቸው ምን አይነት እንደው በደለኛ ቢሆኑ ነው፣ ምን ኃጢአት ቢሰሩ ነው ጲላጦስ ደማቸውን ከመሥዋዕታቸው ጋር የደባለቀባቸው እያሉ የእነሱን ኃጢአት እያሰቡ ነው ይህንን ነገር የነገሩት። አዎ ዛሬም መከራን ሁሉ ሕመምን ሁሉ ችግርን ሁሉ ከኃጢአት ጋር የሚያገናኙ ሰዎች አሉ። ኃጢአተኛ ስለሆነ ነው ይሄ የደረሰበት፣ በደለኛ ስለሆነ ነው ይሄ ችግር የመጣበት የሚሉ መከራ ለጸጋም እንደሚሰጥ መከራ ለማቅረቢያም እንደሚሰጥ የማያውቁ ብዙ ሰዎች አሉ ወገኖች። አንተ ክርስቲያን ከሆንክ ለምን ትታመማለህ የሚሉ ክርስቲያን ከሆንክ ለምን በኑሮ ጉድለት ውስጥ
በችግር ውስጥ በመከራ ውስጥ እንዴት ትኖራለህ ብለው የሚጠይቁ ብዙ ሰዎች አሉ። ወገኖች፣ እግዚአብሔር ለምድራዊ ሕይወታችን ዋስትና አልሰጠን። እኔም ብታምኑ በሽታ አይነካችሁ፣ እኔም ብታምኑ አትታሰሩ፣ መከራ አይደርስባችሁም ብሎ ለምድራዊ ኑሯችን ዋስትና አልሰጠም እግዚአብሔር። ለሰማዩ ሕይወታችን ግን ዋስትና ሰጥቶናል። በመንፈሳዊ በረከት በሰማያዊ ስፍራ ተባርካችኋል ተብሎ ተጽፏል በኤፌሶን መልእክት ምዕራፍ 1 ቁጥር 1 ላይ። የሰማዩ ተስፋ የተረጋገጠ ተስፋ ነው። የምድሩ ግን እንደ ሁኔታው ነው ወገኖች። ቆሎም እየበላን ልናመልከው እንችላለን። እያነባን በመከራ አለንጋ እየተገረፍንም እሱን ልንከተለው እንችላለን። እንደውም መጽሐፍ ቅዱስ ምንድን ነው የሚለው? በመዝሙረ ዳዊት መዝሙር 33 ቁጥር 19 ላይ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ተብሎ ተጽፏል። እንደውም የክርስትና መንገድ አልጋ ባልጋ አይደለም፣ ብዙ ውጣ ውረድ አለው። እሱም የወደውም ይታመማል። ስለ አልዓዛር ምንድን ነው የተባለው? የምትወደው አልዓዛር ታሟል ነው ያሉት ጌታን። የምትወደው አያችሁ። ስለዚህ ጌታም የሚወደው ይታመማል ማለት ነው። እግዚአብሔር የሚወደውም ይታመማል። ስለ ጌታችን ስለ ኢየሱስ ክርስቶስም መጽሐፉ ምንድን ነው የሚለው? ደዌን የሚያውቅ የሕማም ሰው ይለዋል። የሕማም ሰው ክርስቶስም ታሟል ስለ ዓለሙ ድነት። ስለዚህ ችግሮችን ሁሉ ከኃጢአት ጋር አታያያዙ። በእርግጥ በኃጢአት ምክንያት የሚመጡ አሉ፣ ግን ሁሉም በኃጢአት ምክንያት የሚመጡ አይደሉም። ያም ብቻማ አይደለም፣ የጲላጦስን ጭካኔ ደግሞ እያሰቡ እንደው ጲላጦስ እንደው ምን አይነት ጨካኝ ቢሆን ነው መሥዋዕታቸውን ከደማቸው ጋር የሚደባልቀው፣ ደማቸውን ከመሥዋዕታቸው ጋር አብሮ እኩል የሚያፈሰው። የጲላጦስን ጭካኔ እያሰቡ ነው ለጌታችን ለኢየሱስ ክርስቶስ ይህን ነገር የነገሩት። ወገኖች፣ ዛሬም ልክ እንደዚሁ በክፉ ሰዎች ሲደነቁ የሚውሉ በአጋንንቱ አሰራር ሲደነቁ የሚውሉ ብዙ ሰዎች አሉ። በክፉ ሰዎች መደነቅ፣ ጨካኝ በሚባሉ ሰዎች መደነቅ፣ በአጋንንቱ አሰራር መደነቅ፣ ይሄ አቅምን ይጨርሳል፣ ጉልበትን ይጨርሳል። ወገኖች፣ ስለ አጋንንት ተደንቀው ቀኑን ሙሉ የሚያብራሩ ብዙ ትንታኔ የሚሰጡ ሰዎች እኮ አሉ። ይሄ እንደውም ዲያብሎስን ማጀገን ነው። እኛ መደነቅም ካለብን በማን ነው? በልዎ ለእግዚአብሔር ግሩም ገብርከ፣ እግዚአብሔርን ሥራ ድንቅ ነው በሉት ነው የሚለው በዚህ በመዝሙረ ዳዊት መዝሙር 65 ቁጥር 3 ላይ። ስለዚህ እኛ ሁል ጊዜ መደነቅ ያለብን በማን ነው ወገኖቼ? በእግዚአብሔር ነው። እርግጥ የክፉ ሰዎች ጭካኔያቸው ያሳዝናል። መከራውንም የሚቀበሉ ሰዎችን ስታዩ ታዝናላችሁ። ይሄ ተገቢ ነው። ግን ብዙ አትደነቁ በክፉ ሰዎች። የምትሰሙት ከዚህ በፊት የተሰማ ነው። ያያችሁት ከዚህ በፊት የታየ ነው። ምንም አዲስ ነገር የለም። እግዚአብሔር ግን ሁል ጊዜ አዲስ ነው። በእሱ መደነቅ ይሻላል ወገኖች። ሌላውን ለእግዚአብሔር ሰጠው። ያን ብቻማ አይደለም። አራተኛ፣ ያቺ ገሊላ ምን ያህል ብትረገም ነው የዚህን ያህል ደም የሚፈስባት ብለው ይህንን እያሰቡ ነው ይህንን ወሬ ያመጡ። የእነሱ አገር ከገሊላ የተሻለች እንደሆነች ያስበው ይህንን ወሬ ለጌታችን ለኢየሱስ ክርስቶስ ያመጡለት። ዛሬም በቅርብም በሩቅም የምትሰሙት መከራ ይኖራል። ስለዚህ ያንን መከራ እያሰባችሁ እያያችሁ፣ አይ እኛ አገር የተሻለ ነው፣ ጥሩ ነው፣ ያቺ አገር እንዴት የተረገመች ነች እንዳትሉ ወገኖች። በመበደል ከሆነ ሁሉ በድሏል። እግዚአብሔር በተሻለ ሕይወት አይደለም የሚመዝንን። እግዚአብሔር የሚመዝንን በቅድስና ሕይወት ነው። እግዚአብሔር በፍርዱ ቢመጣ እኮ ማንም አይቆምም። የምንኖረው በቸርነቱ ነው፣ በይቅርታው ነው ወገኖች። ስለዚህ እንደው ያቺ ሀገር እንዴት የተረገመች ነች እንዳትሉ ወገኖች። የእኛ ጥሩ ነው ወይ? የእኛ መልካም ነው ወይ? በእርግጥ ኢትዮጵያ ከሌላው ሀገር ስታነጻጽሩት ቃለ እግዚአብሔርን በማወቅ
በሕገ ልቦና ቀጥሎም በሕገ ኦሪት ቀጥሎም በሕገ ወንጌል የምትመራ ሀገር ነች። ብዙ የምታቅ ብዙ መንፈሳዊ ጥበብ የሚፈስባት ሀገር ነች ኢትዮጵያ። ግን ትልቁ ጥያቄ እንዳወቀችው የምትኖር ሀገር ነች ወይ ኢትዮጵያ? እግዚአብሔር እንደ ተብራራላት ነው ወይ የምትኖረው? እግዚአብሔር ብዙ ትምህርት አስተምሯቸው ብዙ ታምራት አድርጎላቸው ያልተመለሱትን ከተማዎች እኮ በመጽሐፍ ቅዱስ ላይ ሲወቅሳቸው እናያለን። በእውቀታችን ልክ በተረዳነው ልክ ከእኛ የሚጠብቀው ነገር አለ እግዚአብሔር። በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 13 ላይ ስታነቡ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድም ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበረ ተብሎ ተጽፏል። ኮራዚን፣ ቤተሳይዳ ጌታችን ኢየሱስ ክርስቶስ ብዙ ትምህርት ያስተማረባት ብዙ ታምራት የሠራባት ከተማ ነች። ግን እንዳዩት እግዚአብሔርን ማክበር እንደ ተማሩት ለእርሱ መኖር አልቻለም ወገኖች። ኢትዮጵያም ልክ እንደዛ ሆነች። እና በሰማነው ባየነው ታምር ልክ እግዚአብሔር እንድናከብር መለኮት ያግዘን በእውነት። እና በእነዚህ አይነት ስሜት እስራኤላውያን ወደ ጌታችን ወደ ኢየሱስ ክርስቶስ መጥተው ይህንን ጥያቄ ጠየቁት። ቁጥር ሁለትን ስታነቡ እንዲህ ይላል፣ ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡላችሁ እንዲሁ ትጠፋላችሁ አላቸው። መደነቅ ያለባችሁ በሞቱት ሰዎች አይደለም፣ ለእናንተ እግዚአብሔር የዕድሜን በረከት ስለሰጠ በአስደናቂው ሕልውናችሁ ነው መደነቅ ያለባችሁ። እነሱ የሞቱት እንደው ሞኝ ሁነው ጅል ሁነው አይደለም፣ እናንተ ደግሞ የኖራችሁት ብልጥ ስለሆናችሁ አይደለም፣ እግዚአብሔር የንስሐን ዕድሜ ስለሰጣችሁ ነው። ስለዚህ ንስሐ ባትገቡ እናንተም እንደነሱ ምን ትላላችሁ? ትጠፋላችሁ አላቸው። ወገኖች ዛሬም ልንጠይቅ ይገባል። ለምንድን ነው የኖርኩት? ለምንድን ነው የምንኖረው? ከእኛ የተሻሉ ቆንጆች ሙተው፣ ከእኛ የተሻሉ ጎበዞች፣ ከእኛ የተሻሉ መልካሞች፣ ከእኛ የተሻሉ አዋቂዎች ሙተው እኛ ለምንድን ነው ይኖር ነው? ይሄ ነው ትልቁ ጥያቄ። ለምን እንደምንኖር ካወቀን እንዴት እንደምንኖር ግራ ይገባል። የመኖራችን ምስጢር ንስሐ ነው ወገኖች፣ ንስሐ ነው። ስለዚህ በርቀት የምትሰሙት መከራ፣ በርቀት የምታዩት መከራ ለእናንተ ምንድን ነው እያላቸው ነው። ማስጠንቀቂያ ነው እያላቸው ነው። ማስጠንቀቂያ ነው። እግዚአብሔር ሳያስጠነቅቅ የወሰደበት ጊዜ የለም። እንደውም አንድ የሚባል ነገር አለ። አንድ ሰው መልአከ ሞትን አገኘውና እንደው መልአከ ሞት ካገኘሁ ማይቀር አንድ ቃል ግባልኝ ይለዋል። እሺ ምን ልግባልህ ይለዋል። ሳታስጠነቅቀኝ እንዳትወስደኝ ይለዋል። መልአከ ሞቱም በቃ ሳላስጠነቅቅህ እንደማልወስድ ቃል እገባልሃለሁ ብሎ ቃል ይገባለታል። ከዛ በኋላ ከረጅም ጊዜ በኋላ በሩቅ ሀገር ያለው ወዳጁ ሞተና ወዳጄ ሀገር አላማጄ እያለ አለቀሰለት። ቀጥሎ ደግሞ ጎረቤቱ ሞተ፣ ጎረቤቴ ምስጢረኛዬ እያለ አለቀሰለት። ቀጥሎ ቤቱ ውስጥ ያለው ሰው ዘመዱ ሞተ፣ ወገኔ ስጋዬ እያለ አለቀሰ። ቀጥሎ መልአከ ሞት መጣና አሁን አንተን ልወስድ ነው አለ። እንዴ ቃል ገብተህልኝ አይደለም ወይ? ሳታስጠነቅቀኝ እንደማትወስደኝ ቃል ገብተህልኛል አለው። አዎ ልክ ነው ገብቼልሃለሁ። በሩቅ አገር ያለው ወዳጅ ሲሞት ይሄ መጀመሪያው ማስጠንቀቂያ ነው። ቀጥሎ ጎረቤት ሲሞት ሁለተኛ ማስጠንቀቂያ ነው። ቤት ውስጥ ያለው ሰው ሲሞት ደግሞ ሶስተኛው ማስጠንቀቂያ ነው። ስለዚህ በል አሁን እንሂድ ብሎ ወሰደው ይባላል። ስለዚህ ወገኖች በርቀት የምትሰሙት መከራ፣ በርቀት የምታዩት መከራ ማስጠንቀቂያ ነው። የእግዚአብሔር ደውል ነው። ምን እንድናደርግ? ንስሐ እንድንገባ፣ ከእግዚአብሔር ጋር እንድንስማማ፣ እንድንታረቅ፣ የንስሐ ፍሬ እንድናፈራ የምልክት ደውል ነው ወገኖች። ዛሬ ብዙ ሰው መከራውን ብቻ ነው የሚያዩ።
ችግሩን ብቻ ነው የሚያየው እንጂ በመከራው ውስጥ ያለውን እግዚአብሔርን ሐሳብ የሚረዳ በጣም ጥቂት ሰው ነው ያለው። ጥቂት ሰው እሳተ ገሞራ ሲፈነዳ መሬት ስትንቀጠቀጥ ከመጠን በላይ ንፋስ ሲነፍስ ህዝብ በህዝብ ላይ መንግስት በመንግስት ላይ ሲነሳ ሰው ሁሉ የሚያዩ ይህንን ፈተና ነው። እግዚአብሔር ግን በመከራ ውስጥ ነው ይናገራል፣ ወደ እኔ ተመለሱ እኔም ወደ እናንተ መለሳለሁ እያለ። አዎ ስለዚህ ወገኖቼ እግዚአብሔር በሚሰጠን ማስጠንቀቂያ ንስሐ ልንገባ ይገባል። እግዚአብሔር ማስተዋል እንዲስጠን በእውነት። ስለዚህ ንስሐ እንዲገቡ ጠቆማቸው። ያም ብቻም አይደለም፣ ንስሐ ካልገቡ ግን እንደሚጠፉም ነገራቸው። እንደሚጠፉ የእግዚአብሔር ፍርድ የእግዚአብሔር ቅጣት ምንን የሚያመለክት ይመስላችኋል? የመጀመሪያው ጻድቅነቱን ያመለክታል። እግዚአብሔር በዙፋኑ የተቀመጠው ዝም ብሎ እንዳይመስላችሁ ሊፈርድ ነው። ንስሐ በማይገቡ ሰዎች ላይ በእሱ ላይ በሚያምፁ ሰዎች ላይ ሊፈርድ እግዚአብሔር በዙፋኑ ተቀምጧል። መጽሐፍ ቅዱስ ምን ይላል? በመዝሙረ ዳዊት መዝሙር 118 ቁጥር 137 ላይ አቤቱ አንተ ጻድቅ ነህ ፍርድህም ቅን ነው ይላል። ጻድቅ ማለት እውነተኛ ማለት፣ እግዚአብሔር እውነተኛ ዳኛ እውነተኛ ፈራጅ ነው። ስለዚህ በዙፋኑ የተቀመጠው ሊፈርድ ነው። ፍርዱንም በተደጋጋሚ አሳይቷል እኮ ሳጥናኤል ላይ እግዚአብሔር ምን አድርጓል? ፈርዷል። ለምን? በትንቢተ ኢሳይያስ ምዕራፍ 14 ላይ ልዑልን እመስላለሁ በከዋክብት መካከል ቤቴን እሰራለሁ ብሎ ራሱን እንደ እግዚአብሔር ስለቆጠረ እግዚአብሔር ተቃወመ። በእሳት ጃንጀር በጨለማ ጠቅልሎ ወደ ሲኦል ጣለው። ይሄ እግዚአብሔር ፍርድ ነው። በአዳም ላይም ፈርዶበታል። አትብላ የተባለውን ፍሬ ሲበላ የሞት ሞት ፈርዶበታል። በኖህ ዘመን ላይ የነበሩ ሰዎች ላይ እግዚአብሔር ፈርዷል እኮ በዝሙት ሲረክሱ በንፍር ውሃ ምድሪቷን አጥፍቷታል። ይህም የእግዚአብሔር ፍርድ ነው። በሰዶምና በገሞራ ላይ የወረደው እሳት የማንን ፍርድ የሚያሳይ ይመስላችኋል? የእግዚአብሔርን ፍርድ የሚያሳይ ነው። ወገኖች እግዚአብሔር ፈራቸው። ናቡከደነጾርንም ብታዩ በትንቢተ ዳንኤል ምዕራፍ 4 ላይ መቼም ናቡከደነጾር ብዙ ብሏል። ባቢሎንን የገነባው ባቢሎንን የፈጠርኩ እኔ ነኝ እስኪል ድረስ ታብዮአል። እግዚአብሔርም ፈረደበት። 7 ዓመት እንደ አህያ ሳር እንዲበላ አደረገው። ይሄ የእግዚአብሔር ፍርድ ነው። ከሰባት ዓመት በኋላ ናቡከደነጾር ምንድን ነው ያለው? በትንቢተ ዳንኤል ምዕራፍ 4 ቁጥር 35 ላይ በሰማይም ሰራዊት በምድር ላይም በሚኖሩ መካከል እንደ ፈቃዱ ያደርጋል፣ እጁንም የሚከለክላት ወይም ምን ታደርጋለ የሚለው ማንም የለም ነው የሚለው። እግዚአብሔርን የሚገዳደረው ተው እንዳታደርግ ብሎ እጁን የሚይዘው ማንም የለም። ወገኖቼ እሱ ጻድቅ ፈራጅ ነው። ስለዚህ እንደው በኃጢአት አንቀልድ፣ በኃጢአት አንጫወት ወገኖች። ያም ብቻም አይደለም ራሳችንን እንድንመረምር የሚያደርግ ነው። በሰዎች ላይ የእግዚአብሔር ቅጣት ሲወርድ በእኛ ላይም የእግዚአብሔር ቅጣት ሲወርድ ወገኖች ቆም ብለን ማሰብ አለብን። እኔስ እየበደልኩ ነው ወይ? እኔስ ኃጢአት እየሠራው ነው ወይ? በእግዚአብሔር ላይ የተላለፍኩት ነገር ምንድን ነው ብለን ራሳችንን ቆም ብለን ማሰብ ራሳችንን መመርመር አለብን ወገኖች። መቆም ለማሰላሰል ለማሰብ ጊዜ መስጠት ነው። ፍሬን የበጠሰ መኪና እኮ ሲቆም እንጂ ሲሄድ አያስደስትም። ምክንያቱም አደጋው ከባድ ነው። ክርስቲያንም ቆም ብሎ ሲያስብ ነው ደስ የሚለው። አዎ መጽሐፍ ቅዱስ ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ ራሳችሁንም ፈትኑ ይላል። ራሳችንን እየመረመርን ነው መጓዝ ያለብን። የእግዚአብሔር ቅጣት ራሳችንን እንድናይ ያደርጋል። ያም ብቻም አይደለም፣ የፍቅሩ መገለጫ ነው የእግዚአብሔር ቅጣት። እግዚአብሔር የሚወደውን ነው የሚቀጣው፣ አባት ልጁን እንደሚቀጣ ማለት ነው። አባት ታዲያ ልጁን የሚቀጣው ለምንድን ነው? እንዲሞት ነው እንዴ? አይደለም፣ ከስህተቱ እንዲመለስ ነው። አባት ልጁን ባይቀጣ ኖሮ ልጅ በገዛ ስህተቱ ይጠፋ ነበር፣ ይሞት ነበር።
ስለዚህ እኛም የእግዚአብሔር ልጆች ከሆንን ወገኖቼ እግዚአብሔር ይከታናል። የእግዚአብሔር ልጆች ካልሆንን ነው ኃጢአት እየሰራን የምንፋን ነው ኃጢአት እየሰራን የማንከታው ልጆቹ ካልሆንን ነው ወገኖቼ። ስለዚህ የልጅነት መንፈስ ካለ እግዚአብሔር ይከታናል። ዛሬም ብዙ ክርስቲያኖች ወደ እግዚአብሔር የተመለሱት በመከራ ነው። በእግዚአብሔር በፍቅሩ ዱላ ተመተው ነው የተመለሱት። ዙሪያው ገደል ሲሆንባቸው፣ በህመም ሲነከሱ፣ ቀትሩ ጨለማ ሲሆንባቸው፣ ለካ የመኖር የኃይል እግዚአብሔር ፍቅር ነው፣ ለካ የመኖር የጉልበት የሱ ቸርነት ነው ብለው የተመለሱ ብዙ ክርስቲያኖች አሉ። ለምን? እግዚአብሔር ስለሚቀጣ ነው። አባትነቱ ይቀጣል። መጽሐፍ ቅዱስ ምን ይላል? በዕብራውያን መልእክት ምዕራፍ 12 ቁጥር 5 ላይ ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል። ጌታ የሚወደውን ምን ያደርጋል? ይቀጣዋል። ስለዚህ የፍቅሩ መገለጫ ነው ወገኖች፣ ተግሳጽ። ስለዚህ አጥፍታችሁ እግዚአብሔር ሲቀጣችሁ ደስ ይበላችሁ። እያጠፋችሁ ግን እግዚአብሔር ዝም ካላችሁ ፍሩ። ምክንያቱም ለታላቁ ፍርድ እየጠበቃችሁ ነው። ስለዚህ ደስ ይበላችሁ። በሆነ ስትሳሳቱ እግዚአብሔር ጎሰም የሚያደርጋችሁ ከሆነ አዎ። እና ቅጣቱ ፍቅሩን ያሳያል። ዝቅ ብላችሁ ስታነቡ እንዲህ ይላል፣ ወይስ ይላል እንግዲህ እስራኤላውያን የረሱትን ታሪክ ሊያስታውሳቸው ነው። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስላችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡላችሁ እንዲሁ ትጠፋላችሁ። አሁንም ደገመላቸው። እነሱ የራሳቸውን ታሪክ ረስተው ስለ ገሊላ ሰዎች ውድቀት ስለ ሞታቸው ሲናገሩ ጌታችን ግን አስታወሳቸው። ዛሬም እኮ ስለ ሌላው ሀገር ብዙ ጊዜ ስንናገር የራሳችንን ታሪክ እንረሳለን። የጦርነት ታሪካችንን፣ የረሃብ ዘመናችንን፣ የእልቂት ዘመናችንን ብዙ ጊዜ እንረሳዋለን ወገኖች። አዎ የመኖራችን ምስጢር ግን ንስሐ እንድንገባ ነው። አለው ማለት በወንድነት አይሰራም። አለው በገንዘብ አይሰራም። አለው በስልጣን፣ አለው በዘመድ አይሰራም። አለው የምንልበት አለኝታችን ሁልጊዜ በእድሜ በረከት፣ ሁልጊዜ በእድሜ ጸጋ የሚባርከን የንስሐ ዕድል የሚሰጠን ማን ነው? እግዚአብሔር ነው ወገኖች። ስለዚህ በሌላው መከራ አትደነቁ፣ ራሳችሁ ንስሐ ግቡ። ንስሐ ካልገባችሁ ግን የሰማችሁት ያያችሁት ሰቆቃ በእናንተ ይደርሳል እያላቸው ነው ጌታችን ኢየሱስ ክርስቶስ ወገኖች። ስለዚህ ንስሐ ልንገባ ያስፈልጋል። ንስሐ ዕድል ነው፣ ሁልጊዜ ከእኛ ጋር የሚኖር አይደለም። መልካም ንጉሥና ዕድል ካለፉ አለፉ ነው ይባላል እኮ። ለእኛ ለኃጢአተኞች እግዚአብሔር ከሰጠው ትልቁ ጸጋ ትልቁ ዕድል ምንድን ነው ካላችሁ፣ የንስሐ ዕድል ነው ወገኖች። የንስሐ ዕድል ነው። ከእግዚአብሔር ጋርም የምንታረቅበት መንገዱ ሌላ አይደለም፣ መንገዱ አንድ ነው። እሱ ምንድን ነው? ንስሐ ነው። ንስሐ ነው። ስለዚህ ንስሐ ልንገባ ያስፈልጋል ወገኖች። ትጠፋላችሁ እያላችሁ እነሱ ግን አልሰሙትም። እንዳለውም አልቀረ በሰባ ዓመተ ምሕረት እኮ እስራኤል የምትባል አገር ከካርታ ላይ ሁሉ ተነቅላለች። ጌታችን ኢየሱስ ክርስቶስን ሲሰቅሉት የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዮላቸው ለምኖላቸው ነበር። አባት ሆይ እኔ ይቅር ብያቸዋለሁ፣ አንተም ይቅር በላቸው ብሎ ስለለመነላቸው 40 ዘመን የንስሐ ዕድሜ ተሰጣቸው። ይሄ ዕድል ነበር ለነሱ። እነሱ ግን ንስሐ አልገቡም። ስለዚህ በሰባ ዓመተ ምሕረት ጥጦስ የሚባል ንጉሥ መጥቶ ከተማዋን ወሮ መቅደሱን አፍርሶ ሕዝቡን እንደ ጨው በዓለም ላይ በተናቸው። ከዛ ጊዜ ጀምሮ ለ1900 ዓመት እስራኤል የምትባል አገር ጠፍታ ነበረ ወገኖች። የእግዚአብሔር ቃል ያው ነው፣ ንስሐ ባትገቡ ትጠፋላችሁ ብሏቸው ነበር። ስለዚህ እንዳንጠፋ እኛም ንስሐ ልንገባ ያስፈልጋል።
زك بلو قطر سدستن ستان ابو مسالي مسلو ينقراتشو جمرا يتاچن بزوكزي بمسالي نو يمياستمرو بمسالي لناتوش بميقباتشو قوانقوا بليت بارشو يمسالة لنقادوش بمكليت لقباريوش دقمو بزر يمسالة لو تعدر بقاشا بطور يمسالة يستمراتشو نبرا وكريات المسالي يراكون يكروان يرككون يقول على المسالي سوچن يقباب بالمسالي مسالي باين نور نورو عالم اهون يدرسك بالدرجة يمتدرسا يمسلين يمنبرا وكريات المسالي نقرم اندي نقباب باين يقول على المسالي زي مسالي مسال الله اندي لا المسالي لعند سو بوين واتكل تتكلت بلس نبرت فريم لي فلك بات متو من ما لاقي يوين عليك السرات هنيونم نو كزي بلس فري لفلك صوت عمتي يمتو من ما لاقي يوم قرات عت سلام من دغم مريت تابو ساق على الشارع رسوق الملس وجيت عوي زوريوان سكوكو تكو تلات النافاندي اسكات السلات درس بزي شامت دغمو تواس ودفيتم بالتافر على هنانو يعني زياغن تقورتات الله علي غريلاند سو من نبرو بوين اتكلت مكاكل من نبرو بلس نبرو يسو لبلسو ليو تنقاكي نو ميادرغو بوين مكاكل يادرغو لزان ايتشي بلس بوينو مكاكل سلالچ بقي يونه يصحاي برهان انديوم طلا تاغنيالچ يام بيتشا مايللم سراتنيا راسو قطرولات نبره يميكوتكوتات زوريوان فغنا فانديا ميانتفلات سراتنيا قطرولات نبره فاديا 3 عامت سيملالس منن فري علاغنيبات سلازي قرطات اي سويه يمان مثال يمسلاچوال ليغزابيهر نو بلسو اسرائيلاويان مثال نو سراتنياوم مغابي بلوي قدوس ميكائيل نو قدوس ميكائيل قدوس ميكائيل انكباكبات نبر اسرائيل برادئيت بتباكوت وينكباكبات نبر اغزابيهرم بسوست زمن غوبنيات بزمن مسافنت بزمن نغز بزمن كهنات فري كاللبات فلو اسرائيلن اغزابيهر غوبنيا غنا لاغنيبات فري هايمانوت فري صدق يصدق فري هايمانوت فري ينسا فري اغزابيهر كاسرائيلاويان لاغنيم سلازي مندنا يالو تقورط على مكنياتهم لليلو بكفو مثالي انداتهون نو بزوريو علالو عايزاو بكفو نجر مثالي انداتهون قورطات علو ملاكم لمنا شينا متواث او عندا متواثس اني بدم بنكباكبات بدم فغونم عندياون انا تفلات علو بدم كذا والا فري كفرچ دهنا يما تافراكو هنا كنت قرطات الله እስራኤላውያን እድሜያቸው የተራዘመ በማን ጸሎት ነበር በመላእክት ጸሎት ነበር ግን ሳህል ገብ በሰባ ዓመት ምረት ተነቀሉ ወገኖች የቅዱስ አምላክ ስለኛ ይጸልያሉ መጽሐፍ ቅዱስ ምንድነው የሚለው በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከተናናሾቹ አንዱን እንዳትነኩ ተጠንቀቁ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን ያባቴን ፊት ያያሉና መላእክት ሁልጊዜ ስለማን ይጸልያሉ? ስለኛ ይጸልያሉ። ስለዚህ ከነዚህ ከተናናሾቹ አንዱ እንዳትንቁ አለ ጌታ። ይሄ ደሃ ነው፣ ይሄ አልተማረ ነው ብላችሁ፣ ይሄ ጨቃም ነው ብላችሁ አንዱን እንዳትንቁ። ለምን የሚጸልይላቸው መላእክት አለና ወገኖች። አዎ ስለዚህ ቅዱሳን መላእክት ስለ ሰው ልጆች ይጸልያሉ፣ ይማልዳሉ፣ በእግዚአብሔር ፊት ያሳስባሉ። ይሄ መጀመሪያው ትርጉም ነው። ሌላው ወደ ህይወታችንም ማገናዘብ እንችላለን። ሰውየው የእግዚአብሔር ምሳሌ ነው። በለሲቱ ደግሞ እኛንን ያ በለሲቷን የሚጠብቃት የሚንከባከባት ሰራተኛው ደግሞ የንስሐ አባቶቻችን ናቸው። ቅኑን መንገድ መልካሙን መንገድ የሚያሳዩ መንፈሳዊ አገልጋዮች ካህናቶች ናቸው። ይሄ ሰውዬ 3 ዓመት ተመላልሶ በለሲቷን እንደጎበኘ እግዚአብሔርም በሶስት ዘመን ይጎበኘናል። በህፃንነታችን በውርዝናችን ወይም በወጣትነታችን
قتلو برغن ناتشن بشمغل ناتشن مزابي يغوين ينال بزاقي زي فريحة يمانوت كاتتابن يسرق فريحة كاتتابن من دنو ميلو تنك اللو ميلو تكورت اللو ميلو وغنج زابير بزوك زي غوب نيتونال غني تلوت امان ننتي لن سلزي اهوني اللنو بمانو በጸሎት እኮ ነው ወገኖች በተከተለ እድሜ በቅዱሳን ጸሎት እድሜ ማራዘሚያ ነው ያለነው ወገኖች እግዚአብሔር ትነቀል እግዚአብሔር ይነቀል ሲላይ ጌታ ሆይ ቺና አመት ደግሞ ተዋት በደንብ እንከባከባታል የሚል ሰራተኛ የሚል ካህን የሚል መንፈሳዊ አገልጋይ ስላለነው ወገኖች ዛሬም የምንኖረው ስለዚህ በተከተለ እድሜ ስንኖር وغنوشي ينسها في مفاتي ربنا ولكن يمي قدل لو لموت هسالفو يمي ستنقر سايدر سبن قرطو عيدا لهم زي درسنو زيابير كتئيت يادانو زيابير كبشت يادانو زيابير ككفو عدق يادانو بزو سوار سلزي هلاشن بتكتل ادمي لائنن يلنو سلزي من ياسفر لغال فري ياسفر لغال وغنوشي ولتشي زتين عبدسو عامت على فري زم بلون دارف لم التلككي كبال بشارنتو زمنات اندام يكداج مصحف كدوسي ناقرال زيابير زمن اند زود يم يكداج جيتان سلذي بسات ان ادمي مجمرا يمن نافرو فري من دنو يفكر فرينو ارس برس موادد وغنوش بوند ماماش موادد ارس برساتشو توادد وكونو منو بوند ماماش موادد የወንድማማች መዋደድን እኮ ጸባይ ለየው ንብረት ይወድማል ግን ይከተላል እርስ በርሳቸው ይጋጫሉ ይጣላሉ ግን ይከተላሉ ለምን በማይፈታ የደም ሰንሰለት ስለተያያዙ ነው በእንዲህ አይነት ፍቅር ተዋደዱ ነው ችግሮች ሊኖሩ ይችላሉ አንዳንድ ስህተቶች ሊኖሩ ይችላሉ ግን በወንድማማች ፍቅር ተዋደዱ ግን በወንድማማች ፍቅር ተዋደዱ እግዚአብሔር የሚከብረው በዚህ ነው ወገኖች ዲያብሎስ በጸብ ይከብራል ዲያብሎስ በጠብ ይከብራል በክርክር በጭቅጭቅ ይከብራል ዲያብሎስ የዲያብሎስ ዙፋኑ ጠብ ነው የእግዚአብሔር ዙፋኑ ግን ፍቅር ነው ወገኖች እግዚአብሔርን የምናከብረው በፍቅር ነው ስለዚህ የፍቅር ፍሬ ይምራ ካም ብቻም አይደለም የይቅርታን ፍሬ ያስፈልጋል እጪውን አመት በይቅርታ ነው ማለት ያለብን የምንኖረው ከመላእክት ህብረት ጋር አይደለም ከሰው ልጅ ጋር ነው የሰው ልጅ ደግሞ ደካማ ነው እንደው የሰው ልጅን በግርድፉ ካላያችሁ ጠቅለል አድርጋችሁ ካላያችሁ ተደክማላችሁ ስለዚህ በይቅርታ ማለፍ ነው በይቅርታ አዳም ይቅር ባይ ነበር ብዙ ነገር ያሳጣችሁን ሔዋንን ይቅር ብሏታል ከውድቀት በኋላ ነው ሔዋን ብሎ ስም ያወጣላት ዮሴፍ ይቅር ባይ ነበር ወጣትነቱን ለመከራ እሳት አሳልፎ የሰጡትን ወንድሞቹን ይቅርታ አድርጎላቸዋል ዳዊትም ይቅር ባይ ነበር ሁለት ጊዜ የመግደል እድል ገጥሞት ሳኦልን የተወው ቅዱስ ዳዊት ይቅር ባይ ሰው ስለሆነ ነበር ወገኖች እስጢፋኖስም በድንጋይ ይወገሩት ዳቦ አይደለም የሚወረወርለት የሚገድል ድንጋይ ነው በድንጋይ የተወገረ ግን ስለሚወግሩ ሰዎች ጸልዩዋል ይቅርታን እንዲያገኙ ስጢፋኖስ ይቅርታ ሰው ነበር ከሁሉም ይልቅ ደግሞ ጌታችን ኢየሱስ ክርስቶስ ይቅርታ አምላክ ነው እሱን የምናመልክ ከሆነ ፍርዋዮች ለነሆነ ያስፈልጋል እኛ ብዙ ጊዜ ይቅርበል ስንባል አይ ቆይ ትንሽ ይብረድልኝ እንላለን እሱ ግን በችንካር ተቸንክሮ ችንካሩ ከእጁና ከእግሩ ሳይላቀቅ ነው ለበደሉት ይቅርታ አደረገውና በይቅርታ መተላለፍ የሚቀጥለውን አመት በይቅርታ እንድናልፍ መድኃኒዓለም ሁላችንን ይርዳን ያን ብቻ ማይደለም በንስሐ ንስሐ ማለት ከእግዚአብሔር ጋር መልካም ህብረትን ማድረግ አዲስ ህይወት መጀመር ነው ከእግዚአብሔር ጋር መታረቅ ፍላጎትን በፍላጎት መተካት ነው የዓለምን የዝሙት ፍላጎት በእግዚአብሔር ፍቅር መተካት የንስሐ ይባላል ወገኖች እግዚአብሔር የንስሐ ህይወትን ይወዳል ስብር ያለ ልብ ስብር ያለ መንፈስን ይወዳል የሰላምን ፍሬ ያስፈልገናል ሰላም ለሁላችን ይጠቅማል ወገኖች እንዲቁጭ ብላችሁ እንድትማሩ ምን ያስፈልጋል ሰላም ልጆቻችሁ በደስታ ወጥተው ተምረው ዕውቀትን ሸምተው እንዲመለሱ ምን ያስፈልጋል ሰላም ያስፈልጋል
ውስጣችሁ የተረጋጋ እንዲሆን፣ ውስጣችሁ ያረፈ እንዲሆን ሰላም ያስፈልጋል። ስለዚህ ሰላምን ተከታተሉ። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው። ቢቻላችሁ ብዙ ጊዜ አይቻልም፣ ግን ቢቻላችሁ የሰላምን መንገድ ምረጡ ወገኖች። በሚቀጥለው ዓመት የሰላምን መንገድ እንድንከተል የሰላምን ፍሬ እንድናፈራ መድኃኔዓለም ይርዳን። በእውነት አዌኩር አዘይሁር አዌ ቤተ ሳይዳ ማን ይከፍለው ይሆን የበደል ሽንዳ ቃሉን እየሰማሽ ችልል ብለሽ ነበር ተዝባብቶሻልና ከኃጢአት ጋር መኖር ጎሞራና ዘሮ ተሽልህዋል ካንቺ የበደልሽን ክምር ዞረሽ ተመልከቺ አወይ ኩር አዘይሁር አወይ ቤተ ሳይዳ ማን ይከፍለው ይሆን የበደል ሽንዳ ቃሉ እንዲፈርድብሽ ሰምተሻል በጆሮሽ እንግዲህ ከፍርዱ እንዴት ታመልጫለሽ ሰላም የሆነው ቃል ተሰብኮልሽ ሳለ ልብሽ ለጦርነት ለውከት ቸኮለ አወይ ኩር አዘይሁር አወይ ቤተ ሳይዳ ማን ይከፍለው ይሆን የበደል ሽንዳ አምላክ ተሰስቷል በደልሽ አያለው በምን ይሰፈራል እንስሳ ሆነሻል ከሰውነት ወርደሽ ታዲያ ለዚህ ሁሉ ምን ይሆን ቅጣትሽ አወይ ኩር አዘይሁር አወይ ቤተ ሳይዳ ማን ይከፍለው ይሆን የበደል ሽንዳ ማቅ ለብሰ ጸልይ ተንበርከኪ ዛሬ በእግዚአብሔር ፊት ይቅረብ የጸጸትሽ ፍሬ ኃጢአትሽን ተናዘሽ ለንስሐ ተነሽ አምላኪ ምርሻል አንቺ ከተመለሽ አወይ ኩር አዘይሁር አወይ ቤተ ሳይዳ ማን ይከፍለው ይሆን